እኔ እና እሱ ብዙውን ጊዜ እንጣላለን። በሀሳብ ባለመስማማት በጣም ብዙ ጊዜ እንጨቃጨቃለን። ሁለታችንም እንደሆነሽ ተናዳጅና አቋፊ ናት። ቢሆንም ግን አይኖቿን ከአይኔ ላይ አጥረቅንም። አቤ እንዲህኛ ነው። ቢሆንም ግን መጥፎ ቃል በፍጹም አይናገርም። ጸባችን ደቂቃ አይፈጅም። ለምታረቅ ሌላ ሶስተኛ ሰው አንጠብቅም። እንዳለም ዳርቻ እንደ ርግቱ እንስቃለን፣ እንጫወታለን። ባለን ነገር ደስተኞች ነን። ጊዜው ሳናስበው ነው የሚሄደው። ሲበርደኝ ሲርበኝ መላ ያጣ እኔ ወድሻለሁ ፍቅርሽን በፍቅሬ ዲበሚያምሩ ሌላ እንቋጫዋለን።